አርእስተ ዜና። የውጭ ጉዳይ ሚኒስቴር በየትኛም ሁኔታ አልሸባብን የማዳከም ስራ እንደሚቀጥል ገለጸ። የአፋር ፌዴራላዊ ዲሞክራሲያዊ ፓርቲ ታጣቂዎች ለክልሉ ሰላም እና ልማት በጋራ ለመስራት መስማማታቸው ተገለጸ። የአሜሪካ የመከላከያ ሚኒስትር በአላቅሳ መስጂድ የአይሁድ ቤተ መቅደስ እንዲገነባ ጥሪ ያቀረቡ። ደቡብ አፍሪካ ዌስት ባንክን ወደ እስራኤል ለመቀላቀል የቀረበውን ጥሪ አወገዘች። የፍልስጤም ሴት እስረኞችን ሂጃብ መቀማትን ጨምሮ ለረሃብ የከፋ አደጋ መገለጣቸው ተሰማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብሯትና ክብሯን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ፣ አብራችሁን ቆዩም። የውጭ ጉዳይ ሚኒስቴር በየትኛውም ሁኔታ አልሸባብን የማዳከም ስራ እንደሚቀጥል ገለጸ። ኢትዮጵያ በየትኛውም ሁኔታ አልሸባብን የማዳከም ስራ ትቀጥላለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው አስታወቁ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ዛሬ ህዳር 5 ቀን 2017 ለጋዜጠኞች በሰጡት መግለጫ አልሸባብ በአሁኑ ወቅት ለብሔራዊ ደህንነታችን ስጋት እንዳይሆንና የተገኙ ድሎችን እንዳይቀለበሱ በየትኛውም ሁኔታ የማዳከም ስራ የሚቀጥል ይሆናል ብለዋል። ኢትዮጵያ አሸባሪው አልሸባብን በየትኛውም ሁኔታ ለቀጠናው አደጋ ሊሆን የማይችልበት ደረጃ በማድረስ ረገድ የተጫወተችው ቁልፍ ሚና በዓለም አቀፉ ማህበረሰብ በሚገባ የሚታወቅና ተገቢው ግንዛቤ የተያዘበት ነው ሲሉ ገልጸዋል። ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገሮች እንደመሆናቸው ኢትዮጵያ ግንኙነቱን በረጅም ጊዜ እይታ ቀጠናዊ ትስስርን በሚያጎለብት መልኩ ስትራቴጂክ እይታዎችን በቀጣይም እንደምትተገብር ቃል አቀባዩ ገልጸዋል። በሌላ በኩል የኢትዮጵያና ሱዳንን በተመለከተ ለቀረበላቸው ጥያቄ በሰጡት ምላሽ የሁለቱ ሀገራት ግንኙነት ታሪካዊና በጠንካራ ወንድማማችነት ላይ የተመሰረተ መሆኑን በማንሳት በቀጣይም የጋራ ተጠቃሚነትን ማዕከል ባደረገ መልኩ ተቀራርበን መስራታችንን አጠናክረን እንቀጥላለን ብለዋል። ቃል አቀባዩ በመግለጫቸው የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በሶቺ ሩሲያ በተካሄደው የመጀመሪያው የሩሲያ አፍሪካ አጋርነት ፎረም የሚኒስትሮች ስብሰባ ተሳትፎና የጎንዮሽ ውይይቶች ላይ የኢትዮጵያን ብሔራዊ ጥቅምን የሚያስጠብቁ ውጤታማ ተሳትፎ አድርገዋል ማለታቸውንም ከሚኒስትሩ ያገኘነው መረጃ ያሳያል። የአፋር ፌዴራላዊ ዴሞክራሲ ፓርቲ ታጣቂዎች ለክልሉ ሰላምና ልማት በጋራ ለመስራት መስማማታቸው ተገለጸ። የአፋር ፌዴራላዊ ዴሞክራሲያዊ ፓርቲ ታጣቂዎች ትጥቃቸውን ለአፋር ብሔራዊ ክልላዊ መንግስት አስረክበው ለክልሉ ሰላምና ልማት በጋራ ለመስራት መስማማታቸውን የኢትዮጵያ መከላከያ ሰራዊት ገለጸ። በአፋር ክልል በአብ አላ ከተማ በተካሄደው ስነስርዓት ላይ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ሰላም የሁሉም ነገር መሰረት መሆኑን ገልጸው ታጣቂዎቹ የሰላምን መንገድ መምረጣቸው ለክልሉ ሰላም ከሚያበረክተው አስተዋጽኦ ባሻገር ለሀገራዊ ሰላምና አንድነት ያለው ጠቀሜታ ከፍተኛ ነው ብለዋል። ፕሬዚደንቱ አክለውም በክልሉ ሰላምና ልማት ላይ በንቃት መሳተፍ እንዲችሉ አስፈላጊውን ድጋፍ ይደረጋል ሲሉ ገልጸው የመከላከያ መረጃ ዋና መምሪያ ስምምነቱ በስኬት እንዲጠናቀቅ ላበረከተው ከፍተኛ አስተዋጽኦ ምስጋና አቅርበዋል። እንደ መከላከያ ሰራዊት መረጃ የአፋር ፌዴራላዊ ዴሞክራሲ ፓርቲ ታጣቂዎች ሊቀመንበር ሀጂ ስዩም አወል በበኩላቸው ከግጭትና ጦርነት የሚገኝ ትርፍ እንደሌለ ገልጸው ከአሁን በኋላ ህገ መንግስታዊ ስርዓቱን አክብረን በሰላማዊ መንገድ ህዝባችንን ለማገልገል በወሳኝ ምዕራፍ ላይ እንገኛለን ብለዋል። ብርጋደር ጀነራል ጀማል ሻሌ ከአፋር ፌዴራላዊ ዴሞክራሲያዊ ፓርቲ ታጣቂዎች በተጨማሪ ራሱን የአፋር ነፃ አውጪ ግንባር እያለ ከሚጠራው ታጣቂ ኃይል ጋር በተሰራው ውጤታማ ስራ ወደ ሰላማዊ መንገድ ማምጣት እንደተቻለ ገልጸዋል። በአሁኑ ወቅት በአፋር ክልል በህገወጥ መንገድ ትጥቅ ይዞ የሚንቀሳቀስ የተደራጀ ኃይል እንደሌለ አስታውቀው ለሀገር አንድነትና ሰላም ከሚበጅ በጎ ተግባር ሌሎች ክልሎች ትምህርት ሊወስዱ ይገባል ብሏል። መረጃው ከመከላከያ ገጽ የተገኘ ነው። ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ በተሰጠ አስተያየት ምክንያት የሱዳን አምባሳደርን ጠርታ አነጋገረች። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ ዩሱፍ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ የሰጡትን አስተያየቶች ተከትለው ኢትዮጵያ የሱዳን አምባሳደርን ረቡዕ ዕለት ጠርታ ማነጋገሯን ሱዳን ትሪቢዩን ዘግቧል። ሚኒስትሩ በቅርቡ በቴሌቪዥን ቀርበው
ባደረጉት ቃለ ምልልስ በታላቁ የኢትዮጵያ ዳሴ ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነ ሱዳን ከግብጽ ጋር ልትሰለፍ እንደምትችል ገልጸው ጦርነቱ የሶስቱንም ሀገራት የውሃ ተጠቃሚነት መብት የሚያረጋግጥ አማራጭ መሆኑን አስተውቀዋል። ይህን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስቴር ከሱዳን አምባሳደር አልዘይን ኢብራሂም ጋር ባደረገው ውይይት በጉዳዩ ደስ አለመሰኘቱን ገልጾ በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያላቸውን ቁርጠኝነት መግለጻቸውን ዘገባው አመልክቷል። የሱዳን ጊዜያዊ የውጭ ጉዳይ ሚኒስቴር የሆኑት አሊ ዩሱፍ በጉዳዩ ላይ ማብራሪያ ሊሰጡ በቅርቡ ወደ አዲስ አበባ ሊመጡ እንደሚችሉ የዲፕሎማቲክ ምንጮች ጠቁመዋል ተብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ነቢያት ጌታቸው ትላንት ህዳር 5 ቀን 2017 በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያ ከሱዳን ጋር ያላትን የዳበረና ስትራቴጂካዊ ግንኙነት በመጥቀስ የህዳሴ ግድብ ጉዳይን በውይይት ለመፍታት ቁርጠኝነታቸውን አረጋግጠዋል። አክለውም ኢትዮጵያ ላለፉት 13 ዓመታት ካካበተችው ልምድ ግድቡም በታችኛው የተፋሰሱ ሀገራት ላይ ጉዳት እንደሌለው የሚያረጋግጥ መሆኑንና ይልቁንም ቀጠናዊ ትብብርን እንደሚያጠናክር አጽንኦት ሰጥተዋል። በወላይታ ሶዶ የ15 ዓመት ታዳጊ አምስት ሆነው ያስገድዶ መድፈር ወንጀል የፈጸሙ ተከሳሾች በጽኑ እስራት ተቀጡ። በወላይታ ሶዶ ለአምስት ሆነው ያስገድዶ መድፈር ወንጀል የፈጸሙ ግለሰቦች በጽኑ እስራት መቀጣታቸውን የወረዳው ፍርድ ቤት አስታውቋል። ተከሳሾቹ በቁጥር አምስት ሲሆኑ ጉርዛ ጉብላ፣ ጉቴ ጴጥሮስ፣ ሙርቴ ሙኬሎ እና ሌሎችም ተሳትፈውበታል። ግለሰቦቹ በወላይታ ዞን በኡባ ደብረ ፀሐይ ወረዳ ሻላ ጶጴት ፌ ቀበሌ ክልል ውስጥ ልዩ ስሙ ጶጵኑስ ተብሎ በሚጠራበት አካባቢ የተፈጸመ ነው። ከምሽቱ 2 ሰዓት አካባቢ ያስገድዶ መድፈር ወንጀል መፈጸማቸው ተገልጿል። የግል ተበዳይ የሆነችው በየነች ሞርካ የተባለች 15 ዓመት ታዳጊ ስትሆን የጓደኛዋ ሰርግ ቤት ሄዳ ስትመለስ ተከሳሾች ሆነ ብለው በቡድን ተደራጅተው ያስገድዶ መድፈር ወንጀል እንደፈጸሙባት የደቡብ ኢትዮጵያ ፖሊስ ኮሚሽን የሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። ተከሳሾቹን ፖሊስ በቁጥጥር ስር በመዋል በሰውና በሕክምና ሰነድ ማስረጃ አደራጅቶ ለአቃቤ ሕግ ያቀርባል። አቃቤ ሕግም ከፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ ያስገድዶ መድፈር ወንጀል ክስ በመመስረት ፍርድ ቤት ያቀርባል። በዚህም መሰረት የወረዳው ፍርድ ቤት ኅዳር 4 ቀን 2017 በዋለው የወንጀል ችሎት በእያንዳንዳቸው ተከሳሾች ላይ በ14 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ውሳኔ ማስተላለፉን ኢንስፔክተር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። የአሜሪካ መከላከያ ሚኒስትር በአላቅሳ መስጂድ የአይሁድ ቤተ መቅደስ እንዲገነባ ጥሪ ያቀረቡ። ዶናልድ ትራምፕ በቀጣዩ የዩናይትድ ስቴትስ የመከላከያ ጸሐፊ አድርገው የመረጡት ሚኒስትሩ ሶስተኛው የአይሁድ ቤተ መቅደስ በኢየሩሳሌም በሚገኘው አላቅሳ መስጂድ እንዲገነባ ጥሪ አቅርበዋል። ሚኒስትሩ ቀደም ሲል እስራኤልን የሚደግፍ መሆኑን ገልጿል። የቤተ መቅደሱ ተራራ በአይሁድ እምነት ውስጥ በጣም የተቀደሰ ቦታ ነው። በቅዱስ መጽሐፍትና በአርኪኦሎጂ ጥናቶች መሰረት በጥንት ጊዜ የነበሩ የአይሁድ መንግስታት ማዕከል የነበሩ የሁለት ቤተ መቅደሶች ቦታ እንደሆነ ይታመናል። የሁለተኛው ቤተ መቅደስ ብቸኛው ክፍል በታላቁ ሄሮዶሶስ የተጀመረውና በሰባ ዓመተ ልደት በሮማውያን የተደመሰሰው የምዕራብ ግንብ ነው። እሱም ከተማ ውስጥ የአይሁድ ጸሎት የሚቀርብበት ቦታ ነው። በኮረብታው ቦታ ላይ የሚገኘው ሰፊው የአላክሳ መስጅድ ግቢዎች፣ የመስገጃ አዳራሾች፣ የአምልኮ ስፍራዎች፣ የወርቅ ጣሪያና የድንጋይ ጉልላት አለው። መስጅዱ በእስልምና ውስጥ ካሉ ቅዱስ ስፍራዎች አንዱ ነው። በ1757 ኢየሩሳሌምን ቅዱሳን ስፍራዎች በቡድን መፈረጅ በኦቶማን መንግስት ከተቋቋመ ጀምሮ ሙስሊም ያልሆኑ ሰዎች ወደ መስጂዱ እንዳይገቡ እገዳ ተጥሎ ነበር። የኢየሩሳሌም ዋና አስተዳዳሪም ከ1921 ጀምሮ አይሁዶች ወደ ቤተ መቅደሱ ተራራ እንዳይገቡ በይፋ ከልክሎ ነበር። ነገር ግን ከቅርብ ዓመታት ወዲህ አይሁዶች በመንግስት ሚኒስትሮች ታጅበው ወደ መስጂዱ ግቢ በየጊዜው እየወረሩ ሲሆን፣ ፍልስጤማውያን ወደ መስጂድና ግቢው እንዳይገቡም በእስራኤል የጸጥታ ኃይሎች ተገድበዋል። አይሁዳውያን የአላቅሳ መስጂድ ህንፃና አደባባዮች ባሉበት ቦታ ላይ ሶስተኛውን የአይሁድ ቤተ መቅደስ መገንባት ይፈልጋሉ። ዘገባው የምድልስ ታይ ነው። የፍልስጤም ሴት እስረኞች ሂጃብ መቀማትን ጨምሮ ለከፋ የረሃብ አደጋ መጋለጣቸው ተሰማ። ወደ 100 የሚጠጉ የፍልስጤም ሴቶች
እንግልት፣ ሂጃብ መቀማት፣ የህክምና እርዳታን ጨምሮ ከሚታሰበው በላይ በአስከፊ ሁኔታ ላይ መሆናቸው ተገልጿል። የእስራኤል እስር ቤት ባለስልጣናት ከቅርብ ወራት ወዲህ በፍልስጤም ሴት እስረኞች ላይ የሚደርሰውን ጥቃት አጠናክረው ቀጥለዋል ሲሉ የታሳሪዎቹ ዘመዶች እንደ ክትትል ቡድን ተናግረዋል። የፍልስጤም እስረኞች እና የቀድሞ ታሳሪዎች ጉዳይ ኮሚሽን እንደገለጸው ሴቶች እስረኞች እርቃናቸውን እንደሚፈተሹና አልባሳት ሌሎች አስፈላጊ ነገሮች እየተወሰደባቸው መሆኑን ገልጸዋል። በዳሞን ማረሚያ ቤት ቢያንስ 94 ሴት እስረኞች ከሚታሰበው ገደብ በላይ በከፋ ሁኔታ ውስጥ እየተሳቃዩ ናቸው ሲል ኮሚሽኑ ባለፈው ሳምንት በሰጠው መግለጫ ገልጸዋል። በመቶች የሚቆጠሩ እስረኞች እማኞች በወንድና በሴት እስረኞች ላይ ስለተፈጠረውና እየተካሄደ ስላለው አስደንጋጭና አሰቃቂ ዘገባዎች ኮሚሽኑ ምላሽ ሰጥቷል። ይህ ጦርነቱ ከተጀመረበት ጊዜ አንስቶ ከበድ ያለ ጭካኔ የተሞላበት የመብት ጥሰትና ውንጀላዎች የገጠሟቸው የጋዛ እስረኞችን ምስክርነት ይጨምራል። የእስራኤል ባለስልጣናት የወሰዱት የአጸፋ እርምጃ በተጨማሪ ሂጃብ፣ ጫማ፣ ሌሎች አልባሳትን መውረስ ያጠቃልላል። በሴት እስረኞች ላይ ከሚደርሱት የመብት ጥሰቶች መካከል ጎልቶ ከሚታይባቸው መካከል እርቃናቸውን ፍተሻ ማድረግ ነው ብሏል የሚድል ኢስት አይ ዘገባ። በጸጥታ አሰራር ሽፋን ሴት እስረኞች የውስጥ ሱሪዎችን ጨምሮ እንዲያወልቁ ይገደዳሉ። እንዲሁም የቃላት ስድብና እንግልት ይደርስባቸዋል። ቱርክ ከእስራኤል ጋር ያላትን ግንኙነት እንደምታቋርጥ ገለጸች። የቱርክ ፕሬዝደንት ወደፊት ከእስራኤል ጋር ግንኙነታቸውን እንደማይቀጥሉ አሳውቀዋል። ቱርክ ከእስራኤል ጋር ያላትን ግንኙነት ማቋረጧን የቱርክ ፕሬዝደንት ረሰብ ጣይብ ኤርዶዋን ረቡዕ ዕለት አስታውቀዋል። ኤርዶጋን በሳውዲ አረቢያና በአዘርባጃን ያደረጉትን ጉብኝት ተከትሎ በአውሮፕላናቸው ውስጥ ለጋዜጠኞች አስተያየታቸውን ሰጥተዋል። በዚህም ፕሬዝደንቱ የቱርክ ሪፐብሊክ መንግስት ከእስራኤል ጋር ያለውን ግንኙነት አይቀጥልም ብለዋል። የእኛ መንግስት ከእስራኤል ጋር ያለውን ግንኙነት ለማቋረጥ ባደረገው ውሳኔ ቆራጥ ነው። እኛም ይህን አቋማችንን ወደፊት እንቀጥላለን ብለዋል። እኛ እንደ ቱርክ ሪፐብሊክና መንግስት በአሁን ጊዜ ከእስራኤል ጋር ያለን ግንኙነት አቋርጠናል ሲሉም አክለዋል። አገሪቱ በግንቦት ወር የእስራኤል ላይ የንግድ ማዕቀብ ብትጥልም አንካራ ከአገሪቱ ጋር ዲፕሎማሲያዊ ግንኙነቷን ቀጥላ ነበር። ምንም እንኳ የቱርክ መንግስት ባለፈው ዓመት አምባሳደሩን ለምክክር ጠርቷቸው የነበረ ቢሆንም በተላቪቭ የሚገኙ የቱርክ ዲፕሎማሲያዊ ሚስዮኖች ክፍትና ስራ ላይ እንደሆኑ ቀጥለዋል። በተመሳሳይ እስራኤል ባለፈው ዓመት በአንካራ የሚገኘውን ኤምባሲዋን ለቃ የወጣች ሲሆን ይህም በአካባቢው ያለውን የጸጥታ ስጋት በመጥቀስ እንደሆነ ገልጾ ነበር። በዚህ ዓመት መጀመሪያ ላይ ቱርክ ፍልስጤምን በመደገፍ ዓለም አቀፉ ፍርድ ቤት በእስራኤል ላይ የዘር ማጥፋት ወንጀል ክስ እንድታቀርብ በመወትወት የጦር መሳሪያ ማዕቀብ እንዲጣልባት ጠይቃለች። ኤርዶጋን እንዳሉት ቱርክ በህዳር ወር መጀመሪያ ላይ ወደ እስራኤል የጦር መሳሪያ እንዳይላክ ለተባበሩት መንግስታት ድርጅት አቤቱታ አቅርባለች። ደቡብ አፍሪካ ዌስት ባንክን ወደ እስራኤል ለመቀላቀል የቀረበውን ጥሪ አወገዘች። በቀጣዩ 2025 ዓመት የፍልስጤም ግዛት የሆነችውን ዌስት ባንክን ወደ እስራኤል የምትጠቃለልበት ዓመት እንደሚሆን የእስራኤል የገንዘብ ሚኒስትር ቤዛሌል ስሞትሪች የሰጡት መግለጫ ደቡብ አፍሪካ አውግዛለች። የዓለም አቀፍ ግንኙነትና ትብብር ዲፓርትመንት መግለጫ የተሰማው ስሞትሪች በእስራኤል በኃይል በተያዘው ግዛት ሰፈራዎች እንዲደረግ ዝግጅት ማዘዛቸው ከተነገ ከተነገረ በኋላ ነው። መምሪያው እስራኤል በፍልስጤም ግዛቶች ላይ የምታደርገውን የሰፈራ መስፋፋትና ጸብ ቀስቃሽ ፖሊሲዎችን በመቃወም በዓለም አቀፉ ማህበረሰብ ወሳኝ ምላሽ እንደሚያስፈልግ አጽንኦት ሰጥቷል። የእስራኤል የህዝብ ማሰራጫ ጣቢያ ካን ባስተላለፈው ማክሰኞ እንደዘገበው የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔተንያሁ የዩናይትድ ስቴትስ ተመራጩ ፕሬዚደንት ዶናልድ ትራምፕ በጥር ወር ስልጣን ሲይዙ የዌስት ባንክን ወደ እስራኤል የመቀላቀል አጀንዳ እንደገና ለማስተዋወቅ አቅደዋል። እንደ አውሮፓውያን አቆጣጠር በ2020 ኔተንያሁ በዌስት ባንክና በዮርዳኖስ ሸለቆ ውስጥ ያሉ ህገወጥ የእስራኤል ሰፈራዎችን በትራምፕ የመካከለኛው ምስራቅ የሰላም እቅድ መሰረት ለማካተት አቅደዋል። ኔተንያሁ በትራምፕ የመጀመሪያው አስተዳደር ወቅት ለመጠቅለል ካቀዱት ግዛቶች ከዌስት ባንክ 30 በመቶ ያህሉን ነበር። እቅዱ ግን በዓለም አቀፍ ጫናና በአሜሪካ ይሁንታ እጦት እውን ሊሆን አልቻለም። ለዓለም አቀፍ ወግ ዌስት ባንክና ምስራቅ ኢየሩሳሌም ሁለቱንም እንደተያዙ ግዛቶች ይመለከታቸዋል። ሁሉንም የእስራኤላውያን የሚያደርጉትን የሰፈራ ግንባታ ስራዎች እንደ ህገወጥ ድርጊት ይመለከቷቸዋል ብሏል። በሌላ ዜና እስራኤል ጋዛውያንን ሆነ ብላ በገፍ በማፈናቀል የጦር ወንጀሎች በመፈጸም ተከሳለች። እስራኤል በጋዛ የሚኖሩ ፍልስጤማውያንን ሆነ ብላ በገፍ በማፈናቀል
የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዎች አስታውቋል። ባለፈው ዓመት 90% የሚሆነው 1.9 ሚሊዮን ህዝብ ቀያቸውን ለቀው እንዲፈናቀሉ ተደርገዋል። እስራኤል በሙሉ ከበባ ውስጥ ያስገባቻት ጋዛ 79% የሚሆነው መሬቷም እስራኤል የማፈናቀል ትዕዛዝ ቁጥጥር ስር ያደረገችው እንደሆነ የተባበሩት መንግስታት ድርጅት ገልጿል። አሜሪካ ኢራቅን በወረረችበት ወቅት ግፍ ለተፈጸመባቸው ዜጎች 42 ሚሊዮን ዶላር ካሳ እንዲከፈላቸው ተወሰነ። ግለሰቦቹ ለተፈጸመባቸው አካላዊ ስነ ልቦናዊ ጥቃቶች ተገቢው ካሳ እንዲከፈላቸው ሲከራከሩ ቆይተዋል። አሜሪካ ኢራቅን በወረረችበት ወቅት ግፍ ለተፈጸመባቸው ዜጎች 42 ሚሊዮን ዶላር ካሳ እንዲከፈላቸው ተወስኗል። አሜሪካ ከ20 ዓመት በፊት በሳዳም ሁሴን የሚመራውን የኢራቅ አስተዳደር ጅምላ ጨራሽ የጦር መሳሪያ ታጥቋል በሚል ጦሯን ወደ ባግዳድ መላኳ ይታወሳል። የአሜሪካና አጋሮቿ ጦር የሳዳም ሁሴንን አስተዳደር በኃይል በማፍረስ አዲስ አስተዳደር የመሰረተ ሲሆን በርካታ ዜጎችን ለስቃይና እንግልት ዳርገዋል ተብሏል። የዚህ አካል የሆነና በአሜሪካ ጦር የተቀጠረ ፕሪሚየር ቴክኖሎጂ የተሰኘ የአሜሪካ ስራ ተቋራጭ ድርጅት በሶስት ኢራቃውያን ላይ ድብደባን ጨምሮ የተለያዩ ጥቃቶችን አደርሶባቸዋል ተብሏል። ኩባንያ አቡ ጋሪ በተሰኘ ቦታ የተለያዩ የማሰቃያ ዘዴዎችን ተጠቅመው በኢራቃውያኑ ላይ ጥቃት አድርሷል የሚል ክስ ቀርቦበት ነበር። ለዓመታት በቀጠለው በዚህ ክስ የቨርጂኒያ ፍርድ ቤት ኩባንያው በተከሰሰበት ወንጀል ጥፋተኛ ሆኖ መገኘቱን ሲኤንኤን ዘግቧል። ለአስር ዓመታት በእሰት የታሰረው አሜሪካዊ 50 ሚሊዮን ዶላር ካሳ እንዲከፈለውም ተወስኗል። ኢራቃውያኑ በወቅቱ ለቀናት እንቅልፍ እንዳይተኙ ማድረግ፣ ድብደባ፣ ሌሎች ከባድ እንግልቶች እንደደረሱባቸው ተገልጿል። የትምህርት ቤት ዳይሬክተር አትክልት ቸርቻሪ እና ጋዜጠኛ እንደሆኑ የተገለጹት ሶስቱ ኢራቃውያን ለእያንዳንዳቸው 14 ሚሊዮን ዶላር የጉዳት ካሳ እንዲከፈላቸው ተወስኖላቸዋል። የአሜሪካ ህገ መንግስታዊ መብት ማዕከል የፍርድ ቤቱን ውሳኔ ያደነቀና ትክክለኛ ውሳኔ መሆኑን አስታውቋል። ቅጣቱ የተላለፈበት ካሲ ኩባንያ በበኩሉ ውሳኔው የሚያበሳጭ መሆኑን ገልጾ ይግባኝ እንደሚል ገልጿል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ የምሽት መሰናዶ ጋር መልካም ምሽት።